የሽብር ወንጀልን ለመከላከልና ለመቆጣጠር በቀረበው ረቂቅ አዋጅ ላይ የአስረጂዎች መድረክ እየተካሄደ ነው። በተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴና የሰላምና የውጭ ግንኙነት ጉዳዮች ቋሚ ኮሚቴዎች ናቸው በረቂቅ አዋጁ ላይ ከተሳተፉና ከሚመለከታቸው ሌሎች አካላት ጋር ውይይት እያደረጉ የሚገኙት። በስፍራው የሚገኘው ባልደረባችን ሶዶ ለማ ተጨማሪ መረጃዎችን ሊያደርሰን አሁን በቀጥታ መስመራችን አግኝተነዋል። ሶዶ፣ በዚህ ረቂቅ ላይ የአስረጂ መድረኮች ላይ የተነሱ ሀሳቦች ምንድን ናቸው የሚለው ለተመልካቾቻችን ብታደርስ። አመሰግናለሁ አንዷለም፣ እንደምንዋልክ። የሚኒስትሮች ምክር ቤት አዋጁ እንዲወጣ እና የህዝብ ተወካዮች ምክር ቤት እንዲያጸድቅ ካዘዘበት ጊዜ ጀምሮ የህዝብ ተወካዮች ምክር ቤትም በአዋጁ ሀገራዊ አስፈላጊነት ላይ ከተወያየና ካመነበት በኋላ ወደ ሁለት ቋሚ ኮሚቴዎች እንዲመረምሩት ማዘዙ ወይም መምራቱ የሚታወቅ ነው፣ ከወራት በፊት ማለት ነው። እነዚህ ሁለት ቋሚ ኮሚቴዎች ቀደም ሲል አንተ የጠራሃቸው ወይም የጠቃቀስካቸው ናቸው፤ የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ እና የሰላምና የውጭ ግንኙነት ጉዳዮችን የሚመለከቱ ሁለት ቋሚ ኮሚቴዎች ናቸው። ይህንን ረቂቅ አዋጅ ተመልክተው ወደ አዋጅነት ያሳድጉታል ወይም ይቀይሩታል በህዝብ ተወካዮች ምክር ቤት አማካኝነት ተብሎ የሚጠበቀው እንግዲህ እነዚህ ሁለት ቋሚ ኮሚቴዎች የዛሬውን የአስረጂ መድረክ ጨምሮ የፐብሊክ ሂሪንግ ወይም የህዝብ ይፋዊ አስተያየትን ተቀብለውበት አዋጁ ላይ ለህዝብ ተወካዮች ምክር ቤት መልሰው እንደሚያቀርቡ ይታወቃል። ዛሬ እየተካሄደ በሚገኘው የአስረጂዎች መድረክ ከህግ አካላት የተውጣጡ የተለያዩ የህግ ኬስ ቲም አለ። እነዚህ የህግ አካላት ከአዲስ አበባ ዩኒቨርሲቲና ከተለያዩ የህግ ተቋማት የተውጣጡ የህግ ባለሙያዎች ናቸው። እነዚህ በረቂቅ አዋጁ ላይ የተለያዩ ጥያቄዎች እየቀረቡላቸውና እነሱም እያስረዱ ነው የሚገኙት። በመጀመሪያ ደረጃ እንግዲህ በረቂቅ አዋጁ ላይ እየተነሳ ከነበሩ ወይም እየተነሱ ከነበሩ ጥያቄዎች መካከል የምንመለከተው አዋጁ ረቂቅ ሲረቅ ወይም የተለያዩ የዓለም ሀገራትን ተሞክሮ ይወስዳልና ከነዚህ የዓለም ሀገራት ተሞክሮዎች ደግሞ ወደ ኢትዮጵያ የሚቀርቡት የአፍሪካ ሀገራት ተሞክሮዎች የተካተቱበት እንደሆነ የትኞቹ ናቸው እና በምንስ ያህል ደረጃ ነው ከኢትዮጵያ ጋር የሚቀራረቡት የሚል ጥያቄ ተነስቶበት ነበረ ረቂቅ አዋጁ። በዚህም እንግዲህ የጎረቤት ሀገር ኬንያን ተሞክሮ በምሳሌነት ወይም በልምድነት ረቂቅ አዋጁ መመልከቱንና መውሰዱን በምላሽነት ተጠቅመዋል አስረጂዎቹ ማለት ነው። ይህም እንግዲህ ለኢትዮጵያ ተፈጻሚነት ጎረቤትም ሀገር ስለሆነች ኬንያ ተሞክሮ ከኬንያ መወሰዱ እንዲሁም ከምስራቅ አፍሪካ ሀገራት መወሰዱ በጥሩ የተቃኘ እንዲሆን ያደርገዋል የሚል አስተያየት ሰጥቶታል። ሌላው የቃላት ትርጓሜና አገባብ ናቸው። አዋጅ እንደመሆኑ መጠን ቃላትና ቁጥሮች በጥንቃቄ መስፈርና መግባት እንዳለባቸው ይታወቃል፣ አውዳቸውንም ጠብቀው ማለት ነው። በዚህም እንግዲህ በአዋጅ ውስጥ በተደጋጋሚነት የምንጠቀማቸው ነገር ግን የተሻማ ትርጓሜ ያላቸው ወይም የሚያምታቱ ቃላትን በግልጽ ማስፈር እንዳለበት ወይም በትርጉም ደረጃ ማስቀመጥ እንዳለበት ረቂቅ አዋጁ የሚታመን ነውና ከዚህ አንጻርም የተነሱ ጥያቄዎች አሉ። በዚህ ደረጃ በርከት ያሉ ቃላት ናቸው። ሆኖም ግን በዋናነት ልንመለከት የምንችለው የሰውነትን ትርጉም የሚመለከቱ ቃላቶች አሉ። ሰው ማለት ምንድን ነው? ከተፈጥሮ ከህጋዊ ሰውነት ያለው ሰውነት ጋር የተያያዙ የትርጓሜ ቃላት ናቸው። አዋጁ የጸረ ሽብር እንደመሆኑ መጠን ወይም ደግሞ በሽብር ላይ የሚሰራ እንደመሆኑ መጠን ደግሞ ማደም፣ መተባበርና ሌሎች ማቀድ፣ ማሴር የመሳሰሉ የሚሉ ቃላት አሉ። በእነዚህ ቃላት አዎንታዊ ትርጓሜ ላይም እንደዚሁ የነጠረ ትርጉም ወይም ብያኔ ሊሰጣቸው እንደሚገባና መደራረቦች ወይም አምታችነታቸው መቀነስ እንዳለባቸው የተለሰው ጉዳዮች አሉ። እነዚህ ቃላት ይለያያሉ። ማደም፣ መተባበር፣ ማቀድ የሚሉት ቃላት በረቂቅ አዋጁ ደረጃ አንድ አይነት ትርጓሜ የሌላቸው መሆኑ በምላሽነት ተሰጥቷል። ሌላው በተገቢው ጊዜ የሚል ቃል ልናነሳ እንችላለን። አዋጅ እንደመሆኑ መጠን ወንጀለኞችን ሊሆን ይችላል፣ አዋጁ በራሱ ተፈጻሚነቱ ሊሆን ይችላል። በተገቢው ጊዜ ሲባል ምን ማለት ነው የሚል ጉዳይ ተነስቷል። ይህም አሻሚነት ሊኖረው እንደማይገባና መሰል የተለያዩ ቃላት ላይ የተደረጉ አስተያየቶች በተቀባይነት ተወስደዋል፣ ከቀጣይ ግብዓቶች መካከል እንደ አንዱ ይሆናሉ ማለት ነው። ረቂቅ አዋጁ እንግዲህ ሌላው የተነሳበት አስተያየት ወይም ደግሞ የተሰጠው አስተያየት ከ18 ዓመት በረቂቅ አዋጁ በጸረ ሽብር ወንጀሉ የተገኘ ሰው ከ18 ዓመት እስከ እድሜ ልክ ጽኑ እስራት ይቀጣል እንደሚል ነው በወንጀል ሕጉም የተቀመጠውና ሆኖም ግን በኢትዮጵያ ሕገ መንግስት ሞት ቅጣትም እንደ አማራጭነት ይህ ረቂቅ አዋጅ አስቀምጧልና በኢትዮጵያ ህገ መንግስት ደግሞ የሞት ቅጣት እስካሁን ድረስ አልተነሳም። የሞት ቅጣትም በአማራጭነት አስቀምጧል። ሆኖም ግን ይህ ከህገ መንግስት ጋር የሚጻረር አይሆንም ወይ የሚል ነገር ተነስቷል። ከዚህ አኳያ መንግስት እንደ መንግስት አንድ አቅጣጫ ወይም አቋም መያዝ እንዳለበትና የህዝብ ተወካዮች ምክር ቤትም በዚህ በህገ መንግስቱ ላይ ባለው የሞት ቅጣትና አሁን ደግሞ በዚህኛው ላይ ለምን
በረቂቅ አዋጁ ለምን ተካተተ? የጸረ ሽብር አዋጁ የሞት ቅጣትን በአማራጭነት ሊይዝ አይገባም። ምክንያቱም ሀገሪቱ ከዓለም አቀፍ ህግጋቶች አንጻር የተቀበለቻቸው ስምምነቶች አሉና እነዚህን ስምምነቶች መጣስ ይሆናል የሚል ጥያቄ ተነስተውበት ነበር። ነገር ግን ህገ መንግስቱ ላይ ያለ ስለሆነ ሀገሪቱ እንደ ህገ መንግስት ወይም እንደ ህዝብ ተወካዮች ምክር ቤት ውይይት አድርጋ የተለየ ድንጋጌ ሊወጣለት የሚገባ ጉዳይ ነው፣ ምክር ቤቱም ሊያስብበት ይገባል የሚል አስተያየት ተነስቷል። ሌላው እንግዲህ ተከሳሽ ምስክሮችን በግልጽ ማወቅ አለበት የሚለው አዋጁ ላይ የተካተተ ወይም ደግሞ በአስረጅ መድረኩ የተነሳ ጉዳይ ነው። ከህገ መንግስቱ አንጻር እንግዲህ ይህ ምስክሮችን በግልጽ ማወቅ አለበት የሚለው ነገር ይጻረራል። ምክንያቱም ለምስክሮች ህጋዊ ከለላ ወይም ደህንነት ሲባል ከህግ ወይም ከክርክር በኋላም ሆነ በፊት ምስክሮች ለተለያዩ አደጋ እየተጋለጡ ናቸውና አሁን ግን ማወቅ አለበት የሚል ከሆነ ይህ ረቂቅ አዋጅ አንድ ተከሳሽ ምስክሮቹን ማወቅ ካለበት በምስክሮች ላይ ግልጽ የሆነ ጥቃትና አደጋ ሊደርስ ይችላልና ከዚህ አንጻርም የምስክሮችን ሁኔታ ብቻ የተመለከተ ራሱን የቻለ ድንጋጌ ማካተት ቢቻል የሚል አስተያየት ሰጥቶታል። ይህንንም በግብዓትነት ወስዷል አስረጅ መድረኩ። ሌላው አሸባሪ የሚለው ቃል ነው። አሸባሪ የሚለው ቃል አሁንም ድረስ ግልጽ የሆነ አንድ ትርጓሜ ያልተቀመጠለትም፣ ቴሮሪስት የሚለው ማለት ነው በአፍሪካም ሆነ በኢትዮጵያ ደረጃ። ከዚህ አኳያ ቃሉን እንዳለ ሆኖ ከአሸባሪነት አንድ ግለሰብ ድርጅቱ በአሸባሪነት ከመፈረጁ ወይም ከመሰየሙ በፊት የድርጅቱ መሪ የሆነ ሰው እንዲሁም ደግሞ የድርጅቱ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተሰየመ በኋላ እንጂ ከመሰየሙ በፊት የዛ ድርጅት ኃላፊ ከነበረ ያ ሰው አይቀጣም ወይም አይጠየቅም ይላል። እንግዲህ ይህ ማለት ህዝብ ተወካዮች ምክር ቤት ድርጅቱን አሸባሪ ማለት አለበት ወይም ደግሞ ድርጅቱን አሸባሪ ሲል ያ ግለሰብ የድርጅቱ ስራ አስኪያጅ ወይም አመራር መሆኑ መታወቅ አለበት፣ ከዚያ ጊዜ በፊት የነበረውን አያካትትም መባሉ ለምን በሽብር ወንጀል ወይም ድርጊት እስከተሳተፈ ድረስ መጠየቅ አለበት የሚል ነገር ተነስቶ ነበረ። ነገር ግን ህግ ወደ ኋላ ተመልሶ አይሰራም ወይም አይመለከትም የሚል ምላሽ ተሰጥቶታል። ሌላው የይርጋ ጉዳይ ነው። አንድ ግለሰብ በዚህ በሽብር ወንጀሉም ቢሆን ወንጀል ከፈጸመ ከስንት ዓመት በኋላ ነው በፈጸመበት ጊዜ ሊገኝ ካልቻለ ተመልሶ ሊከሰስ ወይም በቁጥጥር ስር ሊውል የሚችለው የሚለው ጥያቄ እንደ ጥያቄ ተነስቷል በሁለቱ ቋሚ ኮሚቴዎች አባላት በኩል። ከዚሁ ከህግ ኬስቲም የተውጣጡት የህግ አባላት ደግሞ በዚሁ ላይ ምላሽ ሰጥተውበታል። የወንጀል ህግ አለ። በዚህም ቢሆን የይርጋ ህግ የሚተዳደረው በወንጀል ህጉ ነው። የወንጀል ህጉ ላይ እንግዲህ በራሱ የተቀመጠለት አንድ የጊዜ ገደብ አለ፣ 50 ዓመት ነው። ያንን በተመለከተ አሁንም በዚህ ላይ የሚሰራ ወይም ተፈጻሚ የሚሆን ይሆናል የሚል ምላሽ ተሰጥቷል። በመጨረሻ የአሸባሪ ድርጅቶችን መሰየም የሚል ጉዳይና ያላለቀ ስራ አለ። በዚህም ረቂቅ አዋጅ ላይ ሊካተት ይገባል የተባለው የውጭ አሸባሪ ድርጅቶችን ነው። ከውጭ አሸባሪ ተብለው የተሰየሙ ወይም የተፈረጁ ድርጅቶች 5 ናቸው እስካሁን ድረስ። ነገር ግን ያልተሰየሙና ያልተፈረጁ ድርጅቶች አሉ፣ በአፍሪካና በምስራቅ አፍሪካም የምናውቃቸው ናቸው። እነዚህ አሸባሪ ድርጅቶች አልቃይዳ እና አልሸባብ ናቸውና አልቃይዳና አልሸባብን በተመለከተስ ምንድን ነው ምክር ቤቱ እንዲሁም ደግሞ ረቂቅ አዋጁ ሊይዝ የሚገባው አቋም የሚል ጥያቄ ተነስቷል። እነዚህና ሌሎች የተነሱ ጥያቄዎችን አስረጂው ወይም ያስረጂ መድረኩ በቀጣይ በጽሁፍ የሚያሳውቅ መሆኑ ነው የተመለከተው። ከዚያ በኋላ በቀጥታ ወደ ይፋዊ የህዝብ ውይይት ይሄዳል ማለት ነው ረቂቅ አዋጁ። አንዱ አለም ሶዶ ለማላደረስከን መረጃ በእጅጉ አመሰግናለሁ።